በወላይታ ዞን ከባድ ዝናብ በድጋሚ ባስከተለው ናዳ የሰው ህይወት ተቀጠፈ። በሶስት ወራት 95000 ዩኒት ደም ተለግሷል ሲል አገልግሎቱ አስታወቀ። ሐማስ የእስራኤል ወታደሮች በጋዛ እንዲቆዩ የሚፈቅደውን የተኩስ አቁም ስምምነት ውድቅ አደረገ። السلام عليكم ورحمة الله وبركاته ودي تملكاتوش انديت قوياتشون يجوم عاليو مساناري تكاتة تبت يتقمت هايا هلت تلت شفرا سباتا متلدات مين برخابر جمرة كالتو يمين برخابر غار فايزا محمد عبرياتشو الله ودي قداميو خابر الفالو باولاي تازون كباريزنا بدقامي باسكتلو نادا يساو هيو تكاتفة በደቡብ ኢትዮጵያ ክልል ወላይታ ዞን ካውኮይሻ ወረዳ ኦፋሂራ ቀበሌ በተከሰተ የመሬት መንሸራተት የአንድ ሰው ህይወት ማለፉ ታውቋል። ለሰው ህይወት መቀጠፍ ምክንያት የሆነው የመሬት ናዳ ያስከተለው ትላንት ሐሙስ ጥቅምት 22 2017 ዓ.ም ለደት ምሽት የጣለው ከባድ ዝናብ መሆኑን ካውኮይሻ ወረዳ ኮሙኒኬሽን አስታውቋል። በናዳው የአንድ ሰው ህይወት ሲያልፍ በርካታ ሰዎች ከቤት ንብረታቸው ተፈናቅለዋል ተብሏል። በካውኮይሻ ወረዳ ባለፉት 4 ቀናት ተመሳሳይ አደጋ ሲያልፍ የትናንት ማታ 3ኛ ሆኖ ተመዝግቧል። ወረዳው ጥቅምት 19 2017 ዓ.ም ለደት ምሽት ላይ ጣለው ዝናብ በሁለት ቀበሌዎች የመሬት መንሸራተት አስከትሎ የሰባት ሰዎች ህይወት ማለፉ የሚታወስ ነው። በወቅቱ አደጋው የተከሰተባቸው ሁለት ቀበሌዎች 01 ቀበሌና ኮይሻላሾ ናቸው። ይህንኑ ተከትሎ በወረዳው በአደጋው ህይወታቸው ያለፉ ሰዎች ቁጥር 8 ደርሷል። እንደ ወረዳው ኮሙኒኬሽን ከሆነ የቀበሌው ሊቀመንበር አቶ አቤል ባላንጎስ ስፍራው ተደጋጋሚ አደጋዎችን የሚያስተናግድ ነው ብለዋል። የካውኮይሻ ወረዳ ዋና አስተዳዳሪ አቶ አበባዩ ዮሐንስ በበኩላቸው ተመሳሳይነት አደጋ እንዳይደርስ ሁሉም የህብረተሰብ ክፍል የራሱን የስጋት ቀጠናዎች በመለየት መከላከል አለበት ሲሉ አሳስበዋል ተብሏል። በአደጋው የተጎዱ ቤተሰቦችን በማጽናናትም የተፈናቀሉትን ከሚመለከተው አካል ጋር በመሆን አስፈላጊውን ድጋፍ እናደርጋለን ማለታቸውም ተገልጿል። የወላይታ ዞን ካውኮይሻ ወረዳ 3 ወር ባልሞላ ጊዜ ውስጥ የመሬት መንሸራተት ተከስቶ የሰዎች ህይወት ሲያልፍ ለ3ኛ ጊዜ ነው። ባለፈው አመት ሐምሌ መጨረሻ ላይ አደጋ ያስተናገደው በካውኮይሻ ወረዳ ውስጥ የሚገኘው ጤፓ ቀበሌ ነበር። በወቅቱ በተከሰተው የመሬት መንሸራተት አደጋ ቢያንስ 11 ሰዎች ህይወት አልፏል። በተመሳሳይ ወላይታ ዞን በሚገኝበት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ በተባለ ወረዳ ሐምሌ 15 2016 ዓ.ም ለደስ በደረሱ ሁለት ተከታታይ የመሬት መንሸራተቶች አደጋ ከ250 በላይ የሚሆኑ ሰዎች ህይወት ማለፉ የሚታወስ ነው። ከዚህ በተጨማሪም ሐምሌ 21 2016 በሲዳማ ክልል ማዕከላዊ ሲዳማ ዞን በደረሰ የመሬት መንሸራተት አደጋ የ9 ሰዎች ህይወት አልፏል። በሶስት ወራት ውስጥ 95000 ዩኒት ደም ተለግሷል ሲል አገልግሎቱ አስታወቀ። የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት በ2017 በጀት ዓመት በሩብ ዓመቱ 95000 ዩኒት ደም ማሰባሰብ መቻሉን አስታውቋል። ይህንኑ የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ኃላፊዎች ገልጸዋል። በመጀመሪያ ሩብ ዓመት 100000 ዩኒት ደም ለማሰባሰብ ታቅዶ 95000 ዩኒት ደም ማሰባሰብ ተችሏል ያሉት ኃላፊዎቹ የደም ማሰባሰብ መርሃ ግብሩ ከክረምት የበጎ ፍቃድ አገልግሎት ጋር በማስተሳሰር በጎ ፈቃደኛ ወጣቶችን በማደራጀት ማሰባሰብ እንደተቻለም ገልጸዋል። በአጠቃላይ ከተሰበሰበው 95000 ዩኒት ደም ውስጥ 29000 ዩኒት የሚሆነው ከአዲስ አበባ ከተማ ነዋሪዎች መሰብሰቡን ጠቅሰው የክረምት መርሃ ግብሩ ካለፉት ጊዜያት የተሻለ ውጤት የተገኘበት መሆኑን ገልጸዋል። ደም ልገሳ በሰዎች መልካም ፍቃደኝነት ላይ ተመሰረተ መሆኑን ያስታወሱት ኃላፊዎቹ መርሃ ግብሩ መንግስት ያወጀው የበጎ ፍቃድ አገልግሎት አካል ሆኖ ተግባራዊ ሲደረግ ቆይቷል ብለዋል። ትምህርት መጀመሩን ተከትሎ በትምህርት ቤቶች ላይ ለሚሰበሰበው ደም የመምህራን አስተዋጽኦ ከፍተኛ መሆኑን ጠቅሰው ትምህርት ቤቶች የደም ልገሳውን በባለቤትነት እንዲያግዙ የሚያስችል መግባባት መፈጠር መቻሉን ገልጸዋል። በትምህርት ቤቶች በሚደረገው የደም ማሰባሰብ ሂደት ላይ አብዛኞቹ ተማሪዎች የክብደት መጠናቸው ከ45 እስከ 50 ስለሆነ አንድ ዩኒት ደም ብቻ እንደሚገኝ የተጠቀሰ ሲሆን ክብደታቸው ከ50 በላይ ከሆኑ ሰዎች 450 ሚሊ ሊትር በመሆኑ የደም ተዋጽኦ የሚወጣለት ደም በብዛት ተጠቅሟል። በሃይማኖት ተቋማት በበዓላት ቀን ላይ የደም ማሰባሰብ ስራ እንደሚሰራ በመግለጽ ተቋማቱን በደም ማሰባሰብ ሂደት ላይ የራሳቸውን አስተዋጽኦ በማድረግ ላይ እንደሚገኙ ገልጸዋል። የአገልግሎቱ ኃላፊዎች ከተለያዩ የሀገሪቱ አካባቢዎች ደም እየተገኘ ቢሆንም ትላልቅ ሰዎች ሲለግሱ የተሻለ የደም ተዋጽኦ እንደሚገኝ ጠቅሰው ህብረተሰቡ የደም ልገሳውን አጠናክሮ መቀጠል እንዳለበትም ጥሪ አቅርበዋል። ሐማስ የእስራኤል ወታደሮች በጋዛ እንዲቆዩ የሚፈቅደውን የተኩስ አቁም ስምምነት ውድቅ አደረገ።
የፍልስጤሙ ሐማስ ኳታር ግብጽና አሜሪካ ያቀረቡት አዲስ የተኩስ አቁም ስምምነት ውድቅ ማድረጉ ተሰምቷል። በሶስቱ ሀገራት የቀረበው አዲስ የተኩስ አቁም ስምምነት ምክረ ሐሳብ የእስራኤል ወታደሮች በጋዛ እንዲቆዩ የሚያደርግ መሆኑን ሚድል ኢስት አይ ምንጮች ነግረውኛል ብሎ ዘግቧል። እንደ ዘገባው ከሆነ የሐማስ መሪዎች ከእስራኤል ጋር የሚኖር ማንኛውም የተኩስ አቁም ስምምነት የወራሪዋ ወታደሮች ጋዛን ለቀው እንዲወጡ የሚያደርግ መሆን አለበት የሚል አቋም አላቸው። ሶስቱ ሀገራት አቅርበውት በሐማስ ውድቅ በተደረገው ምክረ ሐሳብ ቡድኑ የተወሰኑ በቁጥጥር ስር የሚገኙ የእስራኤል ሰዎችን በመልቀቅ በምትኩ በእስር ላይ የሚገኙ ፍልስጤማውያን እንዲፈቱ የሚያደርጉ አንቀጾችን ያካተተ ነው። በአንጻሩ ለ30 ቀናት የተኩስ አቁም እንዲደረግ የሚገልጸው ምክረ ሐሳብ በሐማስ ዋነኛ አቋም ተደርጎ የተያዘውን የእስራኤልን ወታደሮች ከጋዛ መውጣት አላካተተም ተብሏል። ኳታር፣ ግብጽና አሜሪካ ከዚህ ቀደም በተመሳሳይ ሐማስና እስራኤልን ለማደራደር ሙከራ ሲያደርጉ መቆየታቸው የሚታወቅ ነው። የዜና ድረገጹ እንዳለው ከሆነ ምክረ ሐሳቡ በሐማስ ውድቅ ቢደረግም እንዲለቅ የሚጠበቀው የእስራኤል ሰዎች ቁጥር ከ11 እስከ 14 ድረስ የሚገመት ነው። በፍልስጤማውያኑ በኩል የሚፈቱ ሰዎች ቁጥር ገደብ አልተቀመጠም። የእስራኤሉ መገናኛ ብዙሃን ማሪቫ እንደዘገበው ከሆነ ደግሞ አንደኛው አደራዳሪ አሜሪካ፣ ሐማስና እስራኤል በአዲስ ምክረ ሐሳብ ተስማምተው በሚቀጥለው ሳምንት ከሚደረገው የሀገሪቱ ምርጫ በፊት ለማሳካት ውጥን ይዛ ነበር። 13 ወራት ባስቆጠረውና እስራኤል በጋዛ በምትፈጽመው መጠነ ሰፊ የቦምብ ጥቃት ከ43,000 በላይ ፍልስጤማውያን ሲገደሉ ከ100,000 በላይ ቁስለኛ ሆነዋል። በተጨማሪም ከ100,000 በላይ ፍልስጤማውያን ይኑሩ አሊያም ይሙቱ ሳይታወቅ ደብዛቸው መጥፋቱ ይነገራል። በጥቃቱ ከተገደሉት መካከል 17,000 ህጻናት እንዲሁም 12,000 ሴቶች ይገኙበታል። ሩሲያ ጉግል ዓለማችን ካላት በላይ ገንዘብ እንዲከፍል ቅጣት አስተላለፈች። የሩሲያው ፍርድ ቤት የሀገሪቱ ቴሌቪዥን ጣቢያዎች ዩቲዩብ ላይ እንዳይታዩ በመታገዳቸው ጉግል 2 ትሪሊዮን ሩብል እንዲከፍል ወስኖበታል። ሀገሪቱ ጉግል ኩባንያ እንዲከፍል ያስቀመጠችው የገንዘብ ቅጣት 1,036,000 ያሉት ቁጥር ነው። 2 ትሪሊዮን የሚያወጣ ሀብት አለው የሚባለው ጉግል ምንም እንኳን ከዓለማችን እጅግ ሀብታም ኩባንያዎች አንዱ ቢሆንም ይህን ገንዘብ የመክፈል አቅም የለውም ተብሏል። ይህ ቁጥር የዓለማችን ሀገራት ጠቅላላ ያልተጣራ ምርት ጂዲፒ በላይ ሲሆን ዓለም አቀፉ የገንዘብ ተቋም እንደሚለው የዓለማችን ጂዲፒ 110 ትሪሊዮን ነው። የሩሲያ መንግስት ዜና ወኪል የሆነው ታስ እንደዘገበው ገንዘቡ እንዲህ ሊጋነን የቻለው ቅጣቱ በየጊዜው የጨመረ በመምጣቱ ነው። ታስ እንደዘገበው የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭ ይህ ቁጥር እንዴት እንደሚጠራ እንኳን አላውቅም ሲሉ አምነው፣ ነገር ግን የጉግል ኃላፊዎች ትኩረት እንዲሰጡት ጠይቀዋል። ጉግል የተጣለበትን ቅጣት በተመለከተ እስካሁን ያለው ነገር የለም። የሩሲያው የበይነ መረብ ዜና ገጽ አርቢሲ እንዳስነበበው ጉግል ቅጣቱ የተላለፈበት 17 የሩሲያ የዜና ጣቢያዎች ዩቲዩብ ላይ ይዘታቸውን እንዳያስተላልፉ እገዳ ስለተጣለባቸው ነው። ይህ የይዘት ቁጥጥር የተጀመረው በአውሮፓውያኑ 2020 ቢሆንም ከሁለት ዓመታት በኋላ ሩሲያ ዩክሬን ላይ ወረራ ስትጀምር ነው ሁኔታዎች የተካረሩት። በጦርነቱ ምክንያት በርካታ ምዕራባውያን የነዳጅ ኩባንያዎች ከሩሲያ መውጣት ጀምረዋል። ኩባንያዎቹ የወጡት ሩሲያ በተጣለባት ማዕቀብ ምክንያት ንግዳቸውን በነፃነት ማካሄድ ስላልቻሉ ነው። የሩሲያ መገናኛ ብዙሃን በአውሮፓ ሀገራት ሲታገዱ፣ ሞስኮ በበኩሏ የመልስ እርምጃ መውሰድ ጀምራለች። በ2022 በሩሲያ የጉግል ወኪል ኩባንያ መክሰሩን ሲያስታውቅ፣ ጉግል ደግሞ በሩሲያ ማስታወቂያውን ጨምሮ ሌሎች የንግድ ስራዎችን ማከናወን ማቆሙን አስታውቋል። ነገር ግን የጉግል ምርቶች ሙሉ በሙሉ ሩሲያ ውስጥ አገልግሎት መስጠት አላቆሙም ተብሏል። በአሜሪካ ግዙፍ የቴክኖሎጂ ኩባንያና በሩሲያው መካከል ያለው ውጥረት በገንዘብ ቅጣቱ ምክንያት እንደ አዲስ አገርሽቷል። በአውሮፓውያኑ ግንቦት 2021 የሩሲያ የመገናኛ ብዙሃን ተቆጣጣሪ ድርጅት ጉግል የሩሲያ ሚዲያዎች በዩቲዩብ እንዳይተላለፉ እያደረገ ነው ሲል መውቀሱ አይዘነጋም። በዩቲዩብ ላይ ይዘታቸው ከታገደባቸው ጣቢያዎች መካከል መንግስታዊዎቹ አርቲና ስፑትኒክ ይገኙበታል። በሐምሌ 2022 ሩሲያ ጉግል ላይ የ21.1 ቢሊዮን ሩብል 301 ሚሊዮን ዶላር ቅጣት ማስተላለፏ ይታወሳል። ቅጣቱ የተላለፈው በዩክሬን ጦርነት ምክንያት የተወሰኑ ይዘቶች እንዳይተላለፉ በማድረጉ ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁማ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአሜሪካ የምርጫ ድግስ ሽር ጉድ የመጨረሻ ቀናት ላይ ደርሷል። የአገሪቱ ዜጎች ለቀጣይ 4 ዓመታት ይምራል ለሚሉት ሰው ድምፃቸውን ሊሰጡ 3 ቀናት ብቻ መታገስ ይኖርባቸዋል። ማክሰኞ ጥቅምት 26 2017 ዓለም አይኑን ተክሎ የሚሆነውን ሊመለከት
ቀጠሮ ያዘለት ቀን ነው። አሜሪካን በመርጫው ከሁል ጊዜም ተፎካካሪዎቹ የቀኝ ዘመን ፖለቲካን የሚያራምደውን ወጋ አጥባቂውን ሪፐብሊካን ፓርቲን አሊያም በግራ አሰላለፍ መሃል ላይ ቆም ያለው የሚለውን ዴሞክራቲክ ፓርቲን ይመርጣሉ ተብሎ ተጠብቋል። በርግጥ በመርጫው ሶስተኛ አማራጭ ነው ተብሎ የሚተበቀው ግሪን ፓርቲም አለ። ሁለቱ ቀዳሚ ተፎካካሪዎች አንድ አንድ ሰው ወክለው ባለፉት ወራት በአደባባይ ለምረጡኝ ሲፋለሙ ቆይተዋል። ዴሞክራቲክ ፓርቲ ከህንዳዊት እናትና ከጃማይካዊ ስደተኛ አባት በኦክላንድ ካሊፎርኒያ በተወለዱት ካማላ ሃሪስ ተወክለዋል። ካማላ ሃሪስ አዛውንቱን የፓርቲያቸውን ሰው ጆ ባይደንን ተክተው የሚወዳደሩ ናቸው። ተሰናባቹ ጆ ባይደን ቢሆንላቸው በቀላሉ ስልጣን ለመልቀቅ የፈለጉ ሰው አልነበሩም። አይሻገሩት የእድሜ ነገር ሆኖ አቅም ከድቷቸው ነው። ለካማላ ሃሪስ ሳያስረክቡ በፊት አሜሪካውያን እንቅልፋሙ ጆ እያሉ መዘባበት ከጀመሩም ሰነባብተው ነበር። ሪፐብሊካን ፓርቲ የሚፎካከረው ደግሞ የኒውዮርክ የሪል ስቴት ባለሀብት በነበሩት የፍሬድ ትራምፕ አራተኛ ልጅ ዶናልድ ትራምፕ ነው። አወዛጋቢው ትራምፕ በ2020 ሳይዋጥላቸው የለቀቁትን ስልጣን መልሰው ለመረከብ 78 ዓመት ሞልቷቸውም ቢሆን አልሰነፉም። በጥቂት ቀናት ልዩነት ሁለት ጊዜ ከጥይት ተርፈው አሁንም የአሜሪካን ፖለቲካ እያመሱት ቀጥለዋል። ያለፉትን ወራት በርካታ እንግዳ ጉዳዮችን ሲያስተናግድ የቆየው የአሜሪካ ምርጫ ሶስተኛ ተወዳዳሪም አለው። ይህ ተወዳዳሪ ፓርቲ ጂል ስቴን የሚመሩት ግሪን ፓርቲ ነው። የ74 ዓመት ዕድሜ ያላቸው ጂል ስቴን በደጋፊዎቻቸው የነጻነት ታጋይ ተብለው የሚወደሱ ናቸው። ደጋፊዎቻቸው ይህም ቢሉም በተለይ ዴሞክራቶች ሁከት ከመፍጠር ውጪ ምንም የማይፈይዱ ናቸው በሚል ይተቿቸዋል። ዴሞክራቶች ስቴንን በዚህ መልኩ የሚተቹት በተለይ በምርጫው ተጽዕኖአቸው የጎላ ነው በሚባሉ የአሜሪካ ግዛቶች ውስጥ አንድም ነገር ላያሳኩ ድምፅ እንዲበታተን ያደርጋሉ ብለው ነው። ከዚህ ቀደም በ2012 በ2016 እና በ2020 ምርጫ የተሳተፉት ስቴን በተለይ በዘንድሮ ምርጫ ይህ ወቀሳ በርትቶባቸዋል። ወቀሳው የበረታባቸው ግን የሚሰጣቸው ትኩረትም ስለጨመረ ነው። ሴትየዋ በተለይ በሙስሊም መራጮች ትኩረት እንዲያገኙ ያስቻላቸውን ጉዳይ ማድረግ የጀመሩት ገና በመጀመሪያዎቹ ቀናት ነው። በእርግጥ ይህ ጉዳይ አሁን የአሜሪካውያን ሙስሊሞች ብቻ ሳይሆን የመላው ዓለም ሙስሊሞች ቀዳሚ ጉዳይ ነው። ጉዳዩ የፍልስጤማውያን ጉዳይ ነው። ጂል ስቴን እስራኤል በጋዛ በፍልስጤማውያን ላይ የምትፈጽመውን ጭፍጨፋ በስሙ መጥራታቸውም እንዲወደሱ አድርጓቸዋል። በምርጫ ቅስቀሳ ወቅት ሀገራቸው አሜሪካ ለእስራኤል የምትሰጠውን የጦር መሳሪያ ድጋፍ ሲያወግዙም ነበር። የፊዚክስ ሊቅ የሆኑት ስቴን ለፍልስጤማውያን ያሰሙት ድምፅ ችላ የሚባል አልነበረም። የእስራኤሉን ጠቅላይ ሚኒስትር ቤንያሚን ኔታንያሁን ሄግ ላይ በችሎት ፊት ሊቆም ይገባል ያሉትም እርሳቸው ናቸው። ለዚህም ይመስላል ባለፈው ወር በዚህ ሰዓት በምርጫው ሙስሊሞች ካማላ ሃሪስን ከመምረጥ እንዲቆጠቡ ታዋቂ የእስልምና መምህራንና ኢማሞች ጥሪ ያቀረቡት። መምህራኑና ኢማሞቹ መራጮች ከካማላ ሃሪስ ይልቅ ሦስተኛውን ፓርቲ እንዲመርጡም ጥሪ አቅርበዋል። ከፍተኛ ትንቅንቅ በሚያስተናግደው የአሜሪካ ምርጫ ሙስሊም የአገሪቱ ዜጎች ከዲሞክራቲክ እጩዋ ካማላ ሃሪስ ይልቅ በሦስተኛ አማራጭነት የቀረበውን ፓርቲ እንዲመርጡ ጥሪ ያቀረቡት ዶክተር ያሲር ቃዲ፣ ኢማም ዑመር ሱሌይማን፣ ዳውድ ወሊድ፣ ዶክተር ሻዲ አልማስሪ እና ኢማም ቶም ፋቺን ነበሩ። መምህራኑና ኢማሞቹ በፈረሙበት ደብዳቤ ላይ ሙስሊም መራጮች ዴሞክራቲክ ፓርቲን አይምረጡ ለማለታቸው በስልጣን ላይ የሚገኘው የፕሬዝዳንት ጆ ባይደን እና ካማላ ሃሪስ አስተዳደር በጋዛ ጉዳይ የያዘውን አቋም በማንሳት ነው። በደብዳቤው መምህራኑና ኢማሞቹ የወደፊቱን ማወቅ ባንችልም፣ አሁን ግን በጋዛ የወንድምና እህቶቻችንን ደም ያፈሰሰውን አስተዳደር በመደገፍ እጃችንን አናረክስም ብለዋል። መምህራንና ኢማሞቹ አሜሪካውያን ሙስሊሞች ካማላ ሃሪስን እንዳይመርጡ ሲሉ አማራጭ ያቀረቡት ከላይ የጠቀስናቸውን የግሪን ፓርቲዋን ጂል ስቴንን ነው። ይህ ቅስቀሳ በእስልምና መምህራን ብቻ የተደረገ አይደለም። ተርታ የአሜሪካ ሙስሊምም ባለፉት ወራት በአደባባይ ሲያስተጋባው የቆየው ይኸው ጉዳይ በሕዝብ አስተያየት መመዘኛዎችም የተረጋገጠ ነው። ሚድል ኢስት አይ ዛሬ ጁማ ባስነበበው አንድ ምርጫውን የተመለከተ ዘገባ በኖርዝ ካሮላይና፣ ፔንሲልቫኒያ፣ አሪዞና፣ ሚቺጋንና ፍሎሪዳ አግኝቼ ያናገርኳቸው በርካታ ሙስሊም መራጮች ለሦስተኛ አማራጭ ፓርቲ ድምፃቸውን ለመስጠት መዘጋጀታቸውን ነግረውኛል ብሎ ዘግቧል። መራጮቹ ይህን በማድረጋቸው የሚመጣውን ለመቀበል መዘጋጀታቸውንም መናገራቸው በዘገባው ሰፍሯል። በዚሁ ዘገባ ላይ አስተያየቱ የተነበበው ሳዕድ ሁሴን የተባለ አሜሪካዊ ሦስተኛ አማራጭ ለማየት የወሰነው ዴሞክራቲክ ፓርቲ በጋዛ ጉዳይ
ያደረገውን በማየቱ መሆኑን ገልጿል። ትራምፕም ቢመረጡ መልካም ነገር ስለመምጣቱ ጥርጣሬ እንዳለው የገለጸው ሁሴን ለሶስተኛ አማራጭ ድምጽ መስጠት ለዲሞክራሲም ቢሆን ጠቀሜታ ሊኖረው ይችላል ማን ያውቃል ብሏል። እነ ሁሴን ይህን ቢሉም ምርጫው 3 ቀናት ቀርተውትም ቢሆን የጂልስቴን ግሪን ፓርቲ እንዲሁ ካለመሳተፍ በሚል ካልሆነ በስተቀር ድምጽ ተሰጥቶት ተጽዕኖ ስለመፍጠሩ አንድም ሰው ደፍሮ ሊመሰክርለት የሚችል አልሆነም። የአሜሪካ ፕሬዝዳንታዊ ምርጫ ሊከናወን 80 ያክል ሰዓታት ብቻ ቀርተውትም በርካታ ሙስሊም አሜሪካውያን ለማን ድምጽ መስጠት እንዳለባቸው እንዳልወሰኑ መናገራቸውን ቀጥለዋል። በ2017 ይፋ በተደረገ መረጃ መሰረት በአሜሪካ ውስጥ 3.45 ሚሊዮን ሙስሊሞች ይገኛሉ። The Council of American Islamic Relations በነሐሴ ወር እንዳለው ከሆነ ከነዚህ ውስጥ 2.5 ሚሊዮን የሚሆኑት በምርጫው መሳተፍ የሚያስችል እድሜ ክልል ውስጥ የሚገኙ ናቸው። ካማላ ሃሪስ፣ ዶናልድ ትራምፕ እና ጂል ስቴን በቀጣይ ሳምንት በዚህ ሰዓት ከዚህ ድምጽ ውስጥ ምን ያህሉን ድርሻ እንደወሰዱ ያረጋግጣሉ። እስከዚያው ድረስ የዓለም አይን ሁሉ አሜሪካ ላይ እንዳረፈ መቆየቱም ግድ ሆኗል።